ሰላም ጤና ይስጥልኝ። እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ደግሞ የዘራሁትን እነዚህ አሁን አበቦች ናቸው የዘራሁትን፣ ሁለተኛ ጊዜ መዝራቴ ነው። አንደኛ ጊዜ ቅዝቃዜ መጥቶ እነዚህ ሁለቱ ብቻ ሲቀሩ ሌላውን አጠፋብኝ ማለት ነው። እንደገና ዘርቼ ነው ያው አረም አለው በውስጡ ማረም አለብኝ። ከዛ በተረፈ እዚህ ጋር በቆሎ አለኝ፣ ሁለት በቆሎ። እንግዲህ እሸቱን የምናየው ይሆናል። ከዛ ያው እንደተለመደው እንግዲህ ጤና አዳም ይኸው አብቧል። ጤና አዳም አለ እዚህ ጋር። ከዚህ በመቀጠል እንግዲህ ያው እንደተለመደው ይቅርታ እንደተለመደው ሽንኩርት አለ። ይኸው አረሙ ጥቅጥቅ አድርጎ ይዞታል። እንግዲህ ያው መታረም አለበት ማለት ነው፣ እንደዚህ መነቀል አለበት። ግን ያው እየዘነበ ስለሆነ ቆንጆ ሆኖ እየበቀለ ነው ሽንኩርቱ። አረሙ እንዳያቀጭጨው ብቻ ማረም ነው የሚያስፈልገው። ከዛ በመቀጠል እዚህ ጋር ቲማቲም እዚህ ጋር ተደርድረዋል። ቦታውን ቀይረንለታል። በፊት እዛ ከፊት ነበረ የምናደርገው፣ ትንሽ መሬቱ እንዲቀየር ብሎ በዚህ በኩል አድርጎታል። ይኸው ደግሞ ባቄላ ዘርቼ እንግዲህ እንደዚህ ሆኗል። ያው ትንሽ ምንድነው የሚባለው ኢንሴክት ነካክቶታል ይመስለኛል። ከዛ በተረፈ ግን በጣም ቆንጆ ሆኖ እንደ ዘንድሮም ባቄላ እንደዚህ ቡፍ ብሎ በቀላል ጊዜ ማለት በዚህ ወቅት ገና ትንሽ ነበር የሚሆነው ሌላ ጊዜ። ዛሬ ቀደም ብዬ ነው መሰለኝ የዘራሁት ከሌላው ጊዜ ቆንጆ ሆኖ እንግዲህ ፍሬውን እስከምናይ ድረስ ይኸው አበባ አውጥቷል። አበባ ወጣ ማለት ፍሬ ይሰጣል ማለት ነው። እንግዲህ ለማታውቁ ሰዎች ነው ያው ብዙዎቻችን እናውቃለን ብዬ አስባለሁ። እኔ ግን አላውቅም ነበረ። ያው እዚህ ከመጣሁ በኋላ ነው እኔ ባቄላ እሸት እንደዚህ እያልኩኝ መዝራት የጀመርኩት እንጂ ያው እንበላለን ከተማ ላይ ይመጣል። እሸት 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 እያለ ሲል እንገዛለን። በቆሎም ያው በየሰፈሩ እንግዲህ ገዝቶ ጠብሶ ወይም የተጠበሰውን ገዝቶ ማይበላ ሰው የለም። አሁን ደግሞ እንግዲህ እንደዛ አይነት ነገር በማይገኝበት ቦታ ስንሆን ያው ራሳችን እንደዚህ አድርገን ትዝታችንን እንትን ማለት ነው ማለት በቃ ትዝ የሚለንን ነገር ራሳችን ማዘጋጀት መቻል አለብን። ግን ያው በቃ እንደዚህ ኢንሴክቶቹ በጣም ነው የሚያስቸግሩትና መድኃኒት ይረጭበታል ምናምን፣ ካልሆነ በቃ ያበላሹታል። አሁን ይሄ በቃ ጥቁሩ የምታዩት እዚህ ጋር በጣም አስቸጋሪ ነገር ነው። አሁን መድኃኒት አምጥቼ እረጭበታለሁ። እዚህ ጋር ደግሞ ሽምብራ አለችኝ፣ ሽምብራ ዘርቻለሁ እዚህ ጋር። ያው እንግዲህ እንዴት እንደሚሆን እግዚአብሔር ይወቅ። ሁለቱም አንድ ላይ ባቄላውም ይሄም አንድ ላይ ነበር የተዘራው። እቺ ግን ቅጭጭ ያለች ትመስላለች። ሁለቱም አንድ አይነት ባህሪ የላቸውም መሰለኝ። ያንኛው ምንም አላለውም። ቅዝቃዜው ያው ደጋ ላይ ነው መሰለኝ የሚበቅለው። እንደውም ሽምብራው ግን ያው ቅጭጭ ብሏል። እንግዲህ ወደፊትና የምናየው ይሆናል። ከዛ በተረፈ እዚህ ጋር የፈረንጅ ዱባ አለ። እዛ ጋር ደግሞ ያው ሹፍለር አበባ የአበባ ጎመን ነው። እዚህ ጋ ደግሞ ፈሶሊያ ነው። ፈሶሊያ ለምልክት እንደዚህ አድርገናል። እዚህ ጋ ድንች ነው።
ድንቹ ሁልጊዜም ከወዲያ በኩል ነበረ። ዘንድሮ ትንሽ ቦታ እንዲቀየርለት ብለን ወደዚህ አድርገነዋል። እና የባላገሯ ቤተሰቦች እንግዲህ ያው እኔ ሁልጊዜ የማሳየው የገጠር ኑሮ ስለሆነ ምኖር ያለሁት የገጠሩን ነገር ነው። እና ድንች እንደዚህ ነው የሚደረገው። ድንች ወዲያው ተዘርቶ ወዲያው ደግሞ አይነቀልም። አንዲት ልጅ እንደዚህ ቶሎ እንትን ብላ ቶሎ ድንች ተክላ ስታበቃ ወዲያው ደግሞ ቦታው ስለሚፈለግ ለሌላ ነገር መትከያ ወዲያው ነቀል ነው አለች። ግን እንደዛ አይደለም። ድንች ከቆየ ብዙ ይወልዳል ብዙ ይወልዳል። ያው አፈር እንደገና መካብ አለበት። ይኸው እንደምታዩት መጀመሪያ ሲተከል እንደዚህ አልነበረም። ከጎንና ከጎኑ አፈሩን እየቆፈራችሁ እንደዚህ ማልበስ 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 ይፈልጋል። ባለበሳችሁት ቁጥር እየተሸፈነ በደንብ እየሞቀው በደንብ እየወለደ ይሄዳል ማለት ነው እንጂ እንደዚህ እርከን አልነበረም። መጀመሪያ ዝም ብሎ ነበር። ከዛ ያው እንደዚህ እርከን እንዲሆን በደንብ ማስታቀፍ ያስፈልጋል። ከዛ በኋላ በቂ ምርት ታገኛላችሁ ማለት ይሄ ነው እንግዲህ ካወቅኩት ለእናንተ ማካፍለው። እኔ ብዙም አላቅም። እዚች ጋ ጎመን አምና ስዘራ የተረፈች ጎመን ነች መሰለኝ፣ ብቅ ብላለች፣ ደስ ብሎኛል። እዚህ ጋር ደግሞ ፔርሲ ያለኝ ፔርሲ የሾርባ ቅጠል ነው የምትሉት አላቅም በትክክል ትክክለኛ በአማርኛ ምን እንደሚባል ስለማላቅ ይቅርታ። እና እንግዲህ ያው እንደዚህ ተጀምሯል። ግን ዝናብ አላቋረጠም። ዝናብ በጣም ነው የሚዘንበው። ይዘንባል ይዘንባል ይዘንባል። እዚህ ጋም ቲማቲም ነው ያሁን እንትን ተረጭቶበት ነው መድኃኒት ተረጭቶበት ነው፣ ካለበለዚያ ይበላሻል። እና በየጊዜው ከስር ከስር መድኃኒት መርጨት ይፈልጋል። ይሄ ነው። ይሄንኛው ደግሞ ምንድን ነው? ኪያር ነው ኪያር ነው። ይሄም እንደዛው። ከዛ በተረፈ ወፎቹ እየተንጫጩ ነው። ሰላጣ አለ እዚህ ጋር ሰላጣ ተክለናል። እንግዲህ እናያለን በእንደ ወቅቱ ማለት ነው። እዚህ ጋር ደግሞ ያው ስትሮበሪ አለ እዚህ ጋር። አልችልበትም እኔ ፍሬንች ስለሆነ የሚባለው እዚህ ሀገር ስትሮበሪ ለማለት ትንሽ ያዳግተኛል። ይሄ የምታዩት ውሃ ለማጠጫ የተቀመጠ ነው። ውሃው በሙቀት በሚሆን ሰዓት ውሃ እናጠጣበታለን። ከዛ በተረፈ እዚህ ጋር ናአና አለኝ ናአና አለኝ ለሻይ ቆንጆ ነው። ውሃ ውስጥ ማድረጋችሁ ብትጠጡት ቆንጆ ነው። ናና ተወዳጅ ቅጠል ነው። ከዛ እዚህ ጋር ደግሞ ያው ለጸጉር ተብሏል። ስጋ መጥበሻ እንግዲህ አሁን ጸጉር ላይ ወጥቷል። ጸጉር ላይ ያልወጣ ነገር የለም። ቲማቲም ብቻ አልሰማውም ጸጉር ላይ እንጂ ጸጉር ይሄ በጣም ቆንጆ ነው ተብሎለታል፣ ተወርቶለታል። ይሄ እንደገና ደግሞ ምንድነው ስሙ ቅርንፉድ በጣም ቆንጆ ነው ለጸጉር እድገት ተብሏል። እና ተጠቀሙበት ተጠቀሙበት። እኔ በጣም እየቆረጥኩ እንደውም እየጣልኩት ነው። በጣም ብዙ ነው የሚሰጠው። ግን በጣም ወደ ላይ ሲወጣ ደግሞ ሌሎቹን አትክልቶች ጥላ ስለሚሆንብኝ ቆርጠዋለሁ። እናም ተጠቀሙ። ከዛ በተረፈ እነዚህ ያው ለእንቁጣጣሽ ቢጫ አበባ የዘራሁት ነው። እነዚህ ደግሞ ሲደርሱ እንግዲህ እግዚአብሔር የዛ ሰው ይበለን፣ ሀገራችንን ሰላም ያደርግልንና ለእንቁጣጣሽ ታዩታላችሁ። አሁን ይኸው እንደዚህ ቅጠል ብቻ ነው። በኋላ ላይ ግን በጣም ቆንጆ ቆንጆ አበባ
ይሰጣል። እንግዲህ ባላገሯን ላይክ፣ ሼር፣ ሰብስክራይብ በማድረግ አበረታቷት። እዚህ ጋር ትንሽ እየኮባለችኝ ማደጓንም እንጃ ለምን ቦታው አልተመቸውም መሰለኝ ብዙም እንትን አላለም እና ይሄን ነው ምለው። ከዛ በተረፈ ደህና ሁኑልኝ። ላይክ ሼር ሰብስክራይብ በማድረግ አብራችሁኝ ሁኑ። ቻው ባባይ።